ሰላም እንዴት ናችሁ ተማሪዎች? እንግዲህ ዛሬ ባለፈው ጀመረው መሰረት ዛሬ ስለ ሪፍሌክሽንስ ኢን ዘ ላይን y mx+b ለማየት እንሞክራለን ማለት ነው። እንግዲህ ቻናላችን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ ለማለት እወዳለሁ። እንግዲህ ሪፍሌክሽንስ ኦፍ ፖይንት ኢን ዘ ላይን ስለዚህ y mx ከዚህ ቀደም አይተናል ማለት ነው። ሶ y mx+b ሲሆን ደግሞ ምን ሊሆን ይችላል የሚለውን ነገር ለማየት እንሞክራለን። አውጣለሁ ይሄንን ግልጽ ሌትስ ኤል የሚባል ላይን አለ። ስለዚህ እዚህ ጋር እንደምናየው mx+p y mx+b የሚባል ወይም ይሄ ላይን ኦፍ ሪፍሌክሽን ምንድነው? ኦር በባለፈው ቪዲዮአችን መስታወት ያልናት ማለት ነው። ሶ where m is element of real number m ምንድነው? ስሎፓችን ነች ማለት ነው። element of real number መሆን ይችላል except what 0 መሆን ግን አይችልም ማለት ነው። ሌላ ደግሞ ሌት a የሚባል ፖይንት አለኝ x, y ማለት ነው x, y እና be a point on the plane not on l አሁን ይሄኛው a ፕሌን ላይ ነው መቀመጥ የሚችለው ላይኑ ላይ ወይም ደግሞ l ላይ አይደለም ማለት ነው። ማን ላይ ነው? ፕሌኑ ላይ ነው። ሌላ ደግሞ let a prime ያ ማለት ኢሜጃችን ማለት ነው። image of what a x, y ማለት ነው። ወይ reflected above the line l በዚህኛው ላይን l ሪፍሌክት የሆነው ማለት ነው። ስለዚህ አላማችን እቺን ፖይንት ማግኘት ነው ማለት ነው። እቺን ፖይንት ነው የኛ አላማ። ስለዚህ ይሄኛው ላይን ይሰጠናል፣ ይሄኛው ፖይንት ይሰጠናል። ሶ እቺን ፈልግ ነው። ግን እንዴት ነው የምንፈልገው ማለት ነው። ስለዚህ ከy mx ትንሽ ለየት ትላለች። ስለዚህ እዚህ ጋር ማሰብ ያለብን ነገር ይሄኛው a ባር እና h ኤላችን ምንድናቸው? ፐርፔንዲኩላር ናቸው ማለት ነው። ስለዚህ የዚህኛው የኤላችን ስሎፕ ማወቅ እንችላለን m ነች። ስለዚህ የፐርፔንዲኩላር ባይሴክተር ስሎፕ ደግሞ -1/m ነው ማለት። ስለዚህ ከዚህኛው ስሎፕ ማወቅ እንችላለን ማለት ነው። ያ ማለት የዚህኛው ስሎፕ -1/m ያ ማለት ሁሉም የፐርፔንዲኩላር ባይሴክተር ስሎፕ ህግ ነው ማለት ነው። ስለዚህ -1/m አድርገን እንፈልጋለን። ኤላችን ካወቅን የዚህኛው ስሎፕ ማወቅ እንችላለን ማለት ነው። ስለዚህ ሶስት መንገዶች I think አራት ስቴፖች አሉን የኢሜጃችን የምናገኝበት። አንደኛው find slope of line L say m ነው። ይሄ ጊቭን ነች። ስለዚህ እሷን ካገኘን በኋላ find equations of line a prime which pass through the point axy equation እናገኛለን። ስሎፓችን -1/m እየተነጋገርነው ነው ማለት ነው። ሶ ኢኩዌሽኑን ማወቅ እንችላለን እናገኛለን ማለት ነው። ቀጣይ ሶስተኛው point of intersection b on of l which serve as midpoint of a ስለዚህ midpoint እናገኛለን ማለት ነው። ያ ማለት እቺ b ያልናት እዚህ ጋር ይሄኛው point of intersection የዚህኛውና ከዚህ ጋር ያለው መሃላቸው እዚህ ጋር point of intersection ፈልጋለን ማለት ነው። ይሄ ሶስተኛው ስቴፓችን ነው። አራተኛው ምንድነው? use b as midpoint of a find the ኮኦርዲኔቶቹን ማግኘት እንችላለን ማለት ነው። ኮኦርዲኔቱን ካገኘን በኋላ ተጨረሰ ማለት ነው። አላማችን ማን ማግኘት ነው? ኮኦርዲኔትስ ኦፍ a ያ ማለት ኢሜጃችን ማለት። ስለዚህ አራት ስቴፕ እንከተላለን ኢሜጁን ለማምጣት። ሶ find the image of point 4,0 ይሄ ምንድነች? ያችን ነች x, y ማለት ነው። when reflected l ደግሞ 2x + 1 አሁን እዚህ ስሎፓችን ማለት 2 ነው ማለት ነው። ስለዚህ የa ባር ስሎፕ ማን ነው ማለት ነው? -1/m ያ ማለት -1/2 ነው ማለት ነው። ስለዚህ ከዚህ ማግኘት እንችላለን። ሶ let ያችን 4,0 ነው። b point on the plane ላይ ነው ያለው l ላይ አይደለም። let a bar x, y be the image of የዚህኛው የ4,0 ኢሜጃችን ነው ብለን እናስባለን። when reflected about the line l ስለዚህ ሪፍሌክት ሲሆን የዚህኛው ፖይንት ኢሜጁ ማን ነው? ይሄኛው ነው ማለት ነው። ሶ እንዴት ነው የምናገኘው የሚለውን ነገር እንይ። ስሎፓችን ካወቅን በኋላ ምንድነው የምናደርገው? የስሎፕ ፎርሙላ የምናውቀው ነው ማለት ነው። የስሎፕ ፎርሙላ y2 - y1 / x2 - x1 ኢኳል ስሎፕ ነው። ስለዚህ በዛ ፎርሙላ ይሄው በዚህኛው ፎርሙላ ማወቅ እንችላለን ማለት ነው።
y minus y1 over x minus x1 is equal to ስሎፓችን just ያው እዚህ ጋር ደግሞ -1 over m ብለን ያመጣናት ነች። ስለዚህ y minus y1 አችን 0 ነው። x minus ያ ማለት 4,0 ተብሎ እየተሰጠን ማለት ነው። ስለዚህ እነዚህ ምንድናቸው? x1 y1 ስለዚህ y minus 0 over x minus x4 is equal to -1 over 2 ከዚህኛው ኢኩዌሽን የyን ፎርሙላ yን ማግኘት እንችላለን ማለት ነው። ስለዚህ ያው እንደምናየው ስሎፓችን ማን ነው? -1 over 2 then after we get the equations of a prime then we need to find the points of intersections of both lines ያ ማለት የሁለቱም የኤል እና የኤ ፕራይም ፖይንት ኦፍ ኢንተርሴክሽናቸው ሁለቱም የሚገናኙበት ፖይንት እናገኛለን። ያ የምናገኘው ከምንድን ነው? ከሁለቱም ኢኩዌሽን። አንደኛው ኢኩዌሽናችን ይሄኛው ነው። እዚህ ጋር ያለው y -1 over 2x plus 2 ነው። አንደኛው ደግሞ የመጀመሪያ ጊቭናችን የኤል ኢኩዌሽን ማለት ነው። ያ ማለት y 2x plus 1 ስለዚህ እኛ በፈለግነው ኢኩዌሽን ባይ ሰብስቲቱሽን ተጠቅመን በፈለግነው ኢኩዌሽን ተጠቅመን y እና x ማግኘት እንችላለን ማለት ነው። ያ ማለት ለምሳሌ y -1 over 2x plus 2 ነው አይደል? እዚህ ጋር y 2x plus 1 ያ ማለት እዚህ ጋር y ነው እዚህም y ነው። ሶ ይሄ ኢኩዌሽን እና ይሄ ኢኩዌሽን እኩል ናቸው ማለት ነው። ያ ማለት 2x plus 1 -1 over 2x plus 2 አድርገን x እናገኛለን። because አንድ ቫሪያብል ነው የቀረ ማለት ነው። x ካገኘን በኋላ አይዘር ይሄኛው ኦር ደግሞ ይሄኛው የx ቫልዩ ተከተን y ማግኘት እንችላለን ማለት ነው። ስለዚህ 2 over 5, 9 over 5 is its ሶሉሽናችን ነው ማለት ነው። ስለዚህ የx እና የy ይሄኛው አሁን የመጨረሻው ፖይንት አይደለም። ይሄ ምንድነው? ፖይንትስ ኦፍ ኢንተርሴክሽን የx እና ማን ነው l እና a ፕራይም የሚገናኙበት ፖይንትስ ኦፍ ኢንተርሴክሽናችን ነው ማለት ነው። ሶ points of intersection ካገኘን በኋላ ምንድነው use b as point midpoint image of 4,0 can be obtained by using the two point ስለዚህ አሁን እነዚህ የፖይንት ኢንተርሴክሽን እና የተሰጠን ፖይንት በመጠቀም ማን ማግኘት እንችላለን? ኢሜጃችን ማግኘት እንችላለን። እንዴት? because midpoint use as b as a midpoint ስለዚህ midpoint ስንፈልግ እንዴ ነው የምንፈልገው? ያ ማለት x bar plus 4 over 2 ለምሳሌ ይሄኛውን ፖይንት ለማግኘት ይሄኛው midpoint b ለማግኘት ምንድነው ማድረገው? x ሲደመር x bar over 2 ማለት ነው። የy ደግሞ y ሲደመር y bar over 2 ማለት ነው midpoint ለማግኘት። ስለዚህ እኛ የምንፈልገው ማን ነው? midpoint አለን ይሄኛው አለን ይሄን ነው ማግኘት የምንፈልገው ማለት ነው። midpoint አግኝቻለሁ x, y ይሄኛው ጊቭን ነች። ስለዚህ ይሄን ለማግኘት የሚድፖይንት ፎርሙላ ነው የምንከተለው። ያ ማለት x ሲደመር x bar over 2, y plus y prime over 2 so x bar plus 4 ያ ማለት over 2 over 5 ከዚህኛው x bar አገኛለሁ። አላማዬ x bar ማግኘት ነው። ሶ ይሄው y በተመሳሳይ መንገድ እናገኛለን። ይሄ ኢሜጃችን ነው ማለት ነው። this is the last solution of our equation